ሰላም ፊልም አፍቃሪያን ያላችሁት ያዱ ፊልም ቻናል ላይ ነው። ዛሬ ደግሞ ሚስት አገኛለሁ ብሎ ሚስት አገናኞች ጋር ቢመዘገብም ወጣጤ ጎልማሳ የተላከለትን ወጣት ፊልም ባጭሩ እንመለከታለን። ታዲያ ፊልሙን ከመጀመራችሁ በፊት ቪዲዮ ላይክ እና ቻናሉንም ሰብስክራይብ በማድረግ መጀመራችሁን አትርሱ። ይህ ፊልም ዌርድ ሲቲ የተሰኘ መጠሪያ ሲኖረው በ2019 ለእይታም በቅቷል። ፊልሙ ሲጀምር ጊዜው ይሰለጥንና የሀብታምና የድሃ ከተማ ተብሎ በሁለት የተከፈሉ ከተሞችን እናያለን። አንደኛው ከተማ በጣም ሀብታም ከተማ ሲሆን፣ ሌላኛው ደግሞ ድህነት ያጠቃው ነበር። የሀብታሞቹ ከተማ የሚኖሩ ህዝቦች የተመቻቸውና ሀብታም ነበሩ። እዚህ ደግሞ ያሉት ሰዎች ከእጅ ወዳፍ ብቻ ናቸው። ዘላይን የተባለው ኬላ ደግሞ በመንግስት አማካኝነት ሁለቱን ከተሞች ለመክፈል የተሰራ ነበር። ቀጥሎ ፊልሙ እስቱ የተባለውን ሰው ያሳየናል። እስቱም ጓደኞቹን ለማግኘት አንድ ሆቴል እየተቻኮለ ገባ። ጓደኞቹንም አግኝቶ ቢራ መጠጣት ጀመረ። እስቱም ለጓደኞቹ ከዚህ በኋላ ሚስት እንደማይፈልግና ለብቻው መኖር እንደሚመርጥ መናገር ሲጀምር አንድ ማያውቁት ሰው መጥቶ ምርጥና ታዋቂ የሆነ ትዳር አገናኝ ድርጅት እንዳለ ይነግራቸዋል። ስሙም ዘዋን ዛቲስ ዘዋን እንደሚባል ነገራቸው። ታብሌቱንም አውጥቶ የድርጅቱን ማስታወቂያ ማሳየት ቀጠለ። ማስታወቂያው ላይም ኔጃሪ ላብ የተሰኘውን ላብራቶሪ ውስጥ ትዳር ፈላጊዎች ዲኤንኤ ከተመረመሩ በኋላ ዲኤንኤያቸውን በማየት ተስማሚ የሆነውን ሰው እንደሚያገናኙ ይናገራል። ከዛም ማስታወቂያውን ሲያስተዋውቅ የነበረው ሰው እንዳበደ ሰው መደነስ ይጀምራል። እስቱ ማስታወቂያውን ካየ በኋላ የትዳር ፍላጎቱ ተቀስቅሶ ሚስት ለማግኘት ወደ ድርጅቱ ሄደ። ከዛም ማስታወቂያው ላይ የነበረው ሰውዬ መጥቶ የእስቱን ዲኤንኤ መመርመር ጀመረ። ዶክተሩም ስለ ምርመራው ጠቃሚነት ካስረዳው በኋላ የተወሰኑ ጥያቄዎችን መጠየቅ ጀመረ። እስቱም ጥያቄዎቹ ስለከበዱት ግማሹን በገገማው ነበር የመለሰው። ምርመራውን ከጨረሰ በኋላ ምርመራውን ያደረገበትን ክፍያ እጁ ውስጥ ባለው ዲጂታል መክፈያ ከከፈለ በኋላ ውጤቱ ሌሊት ላይ እንደሚደርስና ተስማሚው ሰው የእስቱ ቤት ድረስ እንደሚላክለት ነግሮት ያሰናበተው። ቆይቶም እስቱ ሰዓቱ እስከሚደርስ ጓግቶ መቁነጥነጥ ጀመረ። የተባለው ሰው ግን ሊመጣ አልቻለም። እስቱም ተሰላችቶ ሊተኛ ሲል በድንገት በሩ ተንኳኳ። እስቱም የትዳር አጋሩን ለማስደመም ፕሮቶኮሉን ጠብቆ በሩን ከፈተው። እስቱ በሩን ሲከፍተው ያልጠበቀውን ሰው አየ። ያረጀና ገዘፍ ያለ ጎልማሳ ነበር። እስቱም ለምን እንደመጣ ጠየቀው። ሰውየውም ትዳር ፈላጊ እንደሆነና እዚህ እንደተላከ ነገረው። ስሙንም በርት እንደሚባል አስረዳው። እስቱም ሁኔታው ቢያስጠላውም እንደገና እስከሚያመለክቱ ድረስ ግዴታ አብሮ መቆየት እንዳለባቸው ስለተረዳ ጥሩ ጓደኛሞች ለመሆን ተስማምተው ስለ የራሳቸው ማውራት ጀመሩ። በርትም ከደሃው ሰፈር እንደመጣና የመኪና ሹፌር እንደነበር ለእስቱ አጫወተው። በዚህ ሁኔታ ብዙ አውርተው ሲጨርሱ በርት ለመሄድ ሲነሳ እስቱ ግን ሊጋብዘው እንደሚፈልግ ጠየቀው። በርትም በሐሳቡ ተስማምቶ እስቱ ወደሚወደው አል ወደ ተባለው ሬስቶራንት ሄዱ። ሬስቶራንት ውስጥ ከገቡ በኋላ ባለቤቱ ምን እንደሚፈልጉ ጠየቃቸው። በሚገርም ሁኔታ ሁለቱም አንድ አይነት ምግብ ነበር የመረጡት። ግብዣውን ከጨረሱም በኋላ ተለያይተው ወደ ቤታቸው ሄዱ። በቀጣዩ ቀን ጠዋት እስቱ ወደ ድርጅቱ ስህተት እንደሰሩ ለመናገር ሄደ። የድርጅቱ ላብራቶሪ ግን ጸጥ ረጭ ብሎ ነበር። በመሃል ግን እስቱ ዶክተር ኔጃሪ የተባለውን ሰው የጦዘ እንቅልፍ ውስጥ ሆኖ ተመለከተው። በድንገት ግን በርት ከእስቱ ኋላ ሆኖ እስቱ ሲመለከተው በድንጋጤ ጮኸ። በርትም እስቱ ሲጮህ አይቶ እሱን መጮህ ጀመረ። የሁለቱ ጩኸት ዶክተሩን ስላስበረገገው ዶክተሩን በድንጋጤ ጩኸቱን አቀለጠው። ከተረጋጉም በኋላ ሁለቱ ለምን ይሄ ስህተት እንደተሰራባቸው ዶክተሩን ጠየቁት። ዶክተሩ ግን ተቻክሎ መተላለፊያ ቱቦ ውስጥ ገብቶ ከፊታቸው ጠፋ። ክፍሉ ውስጥ በርትና እስቱ ብቻ ስለቀሩ ወጣ ብለው ለመዝናናት ተስማሙ። ውጪ ላይም አይስክሪም እየበሉ መዝናናት ቀጠሉ። እንዲህ እያሉም ጥሩ ጓደኛማቾች ሆኑ። አንድ ቀን እስቱ በርትን ወደ ወላጆቹ ቤት ወሰደው። በርት ግን በሐሳቡ ፍርሃት ተሰምቶት ነበር። እስቱ ማደፋፍሮት እኩያውም የሆነውን የእስቱ አባትን እንዲሁም እናቱንም አስተዋወቀው። ቤተሰቦቹ የበርት ዕድሜ ቢያስገርማቸውም ልጃቸው ደስተኛ ከሆነ
ምርጫውን ስለሚያከብሩ በርትን እንደ ቤተሰብ ቆጥረው አብረው ማውራት ቀጠሉ። በርትና ስቱ ወጥተው ከመሄዳቸው በፊት በርት ያመጣውን የጉጉት ቅርጽ ያለውን ስጦታ አውጥቶ ሰጣቸው። ቤተሰቦቹም ለራት ሊጋብዟቸው ቢፈልጉም እነ በርት ፍቃደኛ ስላልሆኑ ወጥተው ሄዱ። አሁን ተራው ስቱ ከበርት ቤተሰቦች ጋር የሚተዋወቅበት ስለሆነ በርት ስቱን ወንድና ሴት ልጁ ሊያስተዋወቀው ወሰደው። እስቱ ግን ልጅ ያለው ስላልመሰለው ቢገረምም ወደ ቤቱ ሄደና ልጆቹን ተዋወቃቸው። ፕሊሳና ቡጅ እንደሚባሉም ነገሩት። ፕሊሳ ተግባቢ ስትሆን፣ ቡጅ ተብዬው ግን ጅልና እንደ ሕፃን ያደረገው ነበር። እስቱም ቡጅ ለምን እንደዚህ እንደሆነ ለማወቅ ቡጅን ለብቻው ማናገር ጀመረ። ቡጅም እናቱን እንደሚናፍቅና ናፍቆቱ እንደሚያጃጅለው ነገረው። እስቱም ይህን ሲሰማ አዝኖ ቡጅን መምከር ጀመረና አብረው መጫወት ያዙ። በርትና እስቱ ግንኙነታቸው ስለተጠናከረ ለስድስት ወራት ያህል ጓደኝነታቸው ቀጠለ። አንድ ምሽት ላይ ለመዝናናት ሊወጡ ሲሉ በድንገት ቤታቸው ተንኳኳ። በሩን እስቱ ሲከፍተው የድርጅቱ አስተዋዋቂ ነበር። ውስጥ ከገባም በኋላ የዲኤንኤ ምርመራው ላይ ስህተት እንደሰሩና የተሳሳተ ሰው እንዳገናኛቸው ተናገረ። ቆይቶም ሁለቱ ጓደኛሞች ትክክለኛውን የትዳር አጋራቸው ማግኘት እንደሚኖርባቸው ነገራቸው። የእስቱን ሴት አጋር ካሳየው በኋላ ለበርት ደግሞ ያልጠበቀውን ወንድ ጎልማሳ የትዳር አጋር በፎቶ አስመለከተው። በርትና እስቱ መለየት እንደማይፈልጉ መናገር ሲጀምሩ ግድ እንደሆነ ነግሯቸው በቦዲጋርዶች ሁለቱን ጓደኛሞች ነጣጠሏቸው። በሚቀጥለው ቀንም እስቱ የሴት ትዳር አጋሩን አግኝቶ መተዋወቅ ጀመረ። ሴቲቷ ግን የእስቱ ባህሪን አልወደደችም ነበር። በዚህም እስቱ ይከፋው ጀመር። እንዲሁም ባለትዳር ከመሆን ይልቅ ጥሩ ጓደኛውን መርጦ በርት ከከተማው ሳይወጣ በፊት በርትን ለማግኘት እየተቻኮለ ሄደ። እስቱ ቦታው ላይ ሲደርስም በርትን የመሰለ ሰው ወደ ሌላኛው ከተማ ለመሄድ መጓጓዣ ውስጥ ገብቶ ከከተማው ሲወጣ አይቶ በማዘን ላይ እያለ በድንገት ግን በርት ከኋላው ጠራው። እስቱም ወደ ኋላው ሲዞር በርትን ስላየ ደስ ብሎት እንዴት እንዳልሄደ ጠየቀው። በርትም ሰዎቹን ለመሸወድ እሱን የመሰለ ሰው አምጥቶ እንደሸወዳቸው ነገረው። ሁለቱም ጓደኛሞች በደስታ ከተቃቀፉ በኋላ ወደሚኖሩበት ቤት በደስታ መሩ። በፊልሙ መጨረሻ ላይ ማስተዋወቂ የነበረው ሰው እሱን የሚመስል ሰው መጥቶ ለትዳር አጋርነት እንደሚፈልገው እየነገረ ሲያስጨንቀው ተመልክተን ፊልሙ ያልቃል። ውድ ተመልካቾቻችን፣ ዌርድ ሲቲ የተሰኘው ኮሜዲ ፊልም የተመለከታችሁትን ይመስል ነበር። ፊልሙ ካዝናናችሁ ቪዲዮን ላይክ እና ሼር በማድረግ እኛ መደገፍ ትችላላችሁ። እንዲሁም ምርጥ ፊልሞችን ቶሎ ቶሎ እንዲደርሳችሁ ቻናላችንን ሰብስክራይብ እና የደውል ምልክቷን ማብራታችሁን አትርሱ። በቀጣይ ፊልም እስከምንገናኝ መልካም ጊዜ ተመኘው።